አዚ ዳና ፕሮግራም ላይ የጀመርነው አንድ አጀንዳ አለ። ሱን የሚያጠናክር መረጃ ነው። አንተ ማድረግ ካልቻልክ እኔ አደርጋለሁ። ችግር አለን? የለም። ሊያ እዚህ ምን ሰራለሽ? እኔ ስላወራኝ ብቻው አልችልም። አጠገብ የተቀመጠችው ሴትዮ እኔና አንተ ህይወት እንደዚህ አርጋ ያመሰቃቀለች ተራፍጥረ ሰው መሆኑን ታውቃለህ? ታውቃሽ? ስጊ ደነገጥሽ? አይ አልደነገጥኩ። ምንድን ነው? ምን ምንድን ነው ያደረክ? ሚኩን ምንድን ነው ያደረክ? ኩበቷ በጣም በከፍተኛ ሁኔታ ተጎድቷል። ሁሉም ነገር ይስተካከላል። ነገ ሀገር ይረከባል ተብሎ የሚጠበቅ ወጣት እንደዚህ ደስስ ነው? ያሳዝናል። ያማል፣ ያንገበግባል። እህትናት ይሄ ዳታ የሚያሳየው ምን ያህል ወጣት በሶስት ተጠምዶ ባካና እንደሆነ ነው። ምን ያህል ተማሪ እጩ ሱሰኛ እንደሆነ ነው። ይህንን ስታቲስቲክስ ማየት በእውነት እንዳንድ ኢትዮጵያዊ እንዳንድ አባት ያንገበግባል። ምንድን ነው የምናደርገው? አቶ ዳኝ፣ መረጃው በጣም ያሳዝናል። እዚህ ወረቀት ላይ የሰፈረው የሱሰኛ ብዛት በጣም ነው የሚያስደነግጠው። ግድ የለም፣ ከመቼውም ጊዜ በበለጠ በትኩረት እንሰራለን። በጣም ይህንን ዳታ ማየታችን ለጉዳዩ በጣም ትኩረት እንድንሰጠው ነው የሚያደርግ። የንጹሐን እናቶችን ባያሳዝናል? ወላጅ መሃን በሆንኩኝ ብሎ ሲመኝ ማየት ያሳዝናል። ነገ ሀገር ይረከባል ተብሎ የሚጠበቅ ወጣት እንደዚህ ደስስ ነው ዘይ? አቤት። ይቅርታ አቶ ዳኝ። ስላናገረን የመጣሁት ሊያ፣ ይሄ የስራ ቦታ ነው። ከዚህ በኋላ እዚህ እንድትመጪ አልፈልግም። አልፈልግሽም እያልከኝ ነው? ኤልያስ፣ ይቅርታ እየጠየቅኩ እኮ ነው። ስቆይብኝ ደግሞ አለመሄዴ ልነግር ነው የመጣሁት። ሊያ፣ ትልቅ ስብሰባ ነው ያቋረጥሽው። ይሄ ቦታ የግል ጉዳያችን የምናወራበት ቦታ አይደለም። ስለዚህ ሂጂ፣ ስራ ያለብኝ ሰው ነኝ። እሺ፣ ልጠብቅህና እናውራ።
ምንም እናወራው ነገር የለም። የኔን እጅ ጉዳይ አቀጣለሁ። ከኔ ተሻለ ሰው ፈልጊ። ኤልያስ የግል ጉዳይህን ቢሮ ባታመጣው ጥሩ ነው። ይገባኛል። ከዚህ በኋላ አይደገምም። ይቅርታ አቶ ዳኝ። ልጅቷ ከዚህ በፊትም ቢሮ መጣ ነበር። ልጅቷ በጣም ከዚህ በፊት ለሆነው ነገር ይቅርታ ጠይቋል። አሁን ወደ ጉዳያችን። እንዳየነው ጉዳዩ በጣም አሳሳቢ ነው። በዚህ የምርመራ ጋዜጠኝነት ስራችን የምንታደገው ግለሰቦችን አይደለም፣ ሀገርን ነው። ስለዚህ መድረስ ከምንችልበት ጥግ ድረስ መጓዝ አለብን። አቶ ዳኜ፣ መጀመር ያለብን ከሚጠረጠሩ ነት ክለቦች ይመስለኛል። ምክንያቱም እዛ ፍንጫ እናት። እኔ ግን ወይዘሮ ኢልሳን አስገድደንም ቢሆን መረጃውን ማግኘት አለብን ባይ ነኝ። ምክንያቱም በቀላሉ ወንጀለኞቹ ጋር መድረስ እንችላለን። በቀላሉ በቀላሉ ለማግኘት ወይዘሮ ኢልሳን እናስገድዳት ነው ያልሽው? መጀመሪያ ነገር ማንኛውንም ግለሰብ አስገድደን መረጃ መጠየቅ አንችልም። ሁለተኛ ቀላል የሚባል የምርመራ ስራ የለም። በአቋራጭ በቀላሉ መረጃ ለማግኘት መሞከር አንድም ስንፍና ነው፣ አለዛም ሞኝነት ነው። አዝናለሁ ሮማን። የምርመራ ጋዜጠኝነትን ሀሁ ሳታውቂ መርማሪ ጋዜጠኛ መሆን በጣም ይከብዳል። ከዛሬ ጀምሮ ከኤልያስ እውቅና ውጭ ብቻሽን የትም እንዳትሄጂ። ኤልያስ፣ ጨርሻለሁ። መሄድ ትችላላችሁ። ማለት ስለ አደንዛዥ እጽ ሻጮች? የት እንችላለን? ምንም ችግር የለውም፣ ምንም ችግር የለውም። ተገናኝተን ማውራት እንችላለን።
ዳኒ ምን ውስጥ ነው የደባው? አሁን አደንዛዥ እጽ ያልከው ስለሱ ስለምትሰሩ ነው? አዎ። ምን ነው? ምን አይነት ጣጣ? አይዞሽ ተርፈሽ በቅርብ በደንብ ይሻልሽ። አይዞሽ ተረጋጊ። አረግ ደህና አልፈልግም። ማረድነኛለሽ። ደህና አልፈልግም። ነርስ Thank you.
ሄሎ ወደ ቤት የሚሄድ ፈልጋለሁ። እና እናማ ያስፈቀድኩ ነው። ከኤልያስ ፈቃድ ውጪ የትም እንዳትንቀሳቀሽ ተብዬል። ሮማን ከዚህ በኋላ ለቀልድ የሚሆን ጊዜ የለኝም። እንደ ትልቅ ሰው አስቢ። ምን ያህል አጣዳፊ ጉዳይ ቢገጥምሽ ነው ማደር አይችልም ያልሽኝ? አጥናፍ፣ ይህንን የድራክ ሽያጭ ማቆም አለብህ። ለምን? ስለኔ ነገርሻቸው ሰዎች አሉ እንዴ? አይ፣ ጋዜጠኞች በዚህ ጉዳይ ላይ ጥናት እያደረጉ ነው ሲባል ሰምቼ ነው። አሁን የኢትዮጵያ ጋዜጠኞች ናቸው የእኛን ስራ በጥናት የሚደርሱበት? አትስጊ። እኔ ወንድምሽ ለወዳጆቼ ብቻ የምታይ መንፈስ ነው። አጥናፍ፣ ሰዎቹ በጣም አደገኞች ናቸው። በእርግጠኝነት ሊደርሱብህ ይችላል። ሸልማችኋለሁ እማዬ፣ ትሙት ከደረሱብኝ ሸልማችኋለሁ። መቼም መንፈስ መያዝ የሚችል ሰው ካለ መሸለም አለበት። ወይ አንቺ ፈሪ ነሽ፣ በጣም ፈሪ ነሽ። ልቅ ይሄ የፈሬ ወርሽን ተይና የመጣሽበትን ጉዳይ ጨረሽ? ሰሞኑን ጨርሳለሁ። አይ ቅዠት መስሎኝ ነው። ታዲያ ግን ልጄ የእውነት በህይወት አለች? አግኝታታ? እንዴት ናት? ደህና ናት። እንዴት ነው ጀምራት? ካሁን በፊትም እንዲሁ ያማት ነበር? አይ ኧረ ድንገት ነው። በአጋጣሚ ነው እንደዚህ ሆነችው። እንኳን ተረፈችል። አዎ አሜን። ዋናው መትረፏ ነው። ሴት ልጅ የሌለችበት ቤት ጨለማ ሆና ነው።
ሊያ ለምን አትይኝ? ተዋል ያረኩ ነገረኝና ተዋል። ምንም አላደረክሽኝ። እነቱ ነው የነገርሽኝ። መኪና እንደሌለኝና ዳሃ እንደሆንኩ ነው የነገርሽኝ። ይሄ ደግሞ እነቱ ነው። የምር ነው? ነህን ያስቆረፈ? መኪና የለህም አለችኝ ብለህ ነው ያቆረፍከ? ሌላ ነገር አላልኩ? ያ እኔ ማጣት ካስከፋሽ ያለው ከኔ ተሻለ ሰው ፈልጊ ነው ያልኩሽ። በዚህ ደረጃ ነው የምትንቀኝ? እውነት ካንተ የተሻለ ሰው ነው የሚያስፈልገኝ። ካንተ የተሻለ የሚያከብረኝ ሰው፣ ካንተ የተሻለ አስተሳሰብ ያለው ሰው፣ ካንተ የተሻለ ሰው ነው የሚያስፈልገኝ። ካንተ የተሻለ የሚወደድ ሰው ነው የምፈልገው። ያ እንደሱ አይደለም ያልኩሽ። እኔ ላንቺ ብቁ አይደለሁም እንጂ ለመውደድማ ከኔ በለጥ ማንም ሊወድሽ አይችልም። ግን መውደድ አይዘረዘርም አይመነዘርም። ታናኒ ምን አርግልኛል? መጀመሪያ የመጣሁት ወድጄ ነው። አንተ ግን ማይገባነ ማይገባነ ነስ በቃ ማይገባነ ካንተ አንተ ስልኩን አታነሽም? አይ ግድ የለም። ወል ኦኬ ደህና ደሪ። የሚቸግርሽ ነገር ካለ ጠይቂ። አንድ እህቴን አንቺን ካላንቀባረርኩ ማን ላንቀባረር ነው? አጥናፍ እባክህ፣ ሰዎቹ በጣም አደገኞች ናቸው፣ ተጠንቀቅ። እነማን ናቸው?
ታውቂያቸዋለሽ?